ሰላም ጤና ይስጥልን ተከታታዮቻችን የዕለቱን የተመረጡ ዜናዎች ወድናንተ ልናደርስ መጥተናል አብራችሁን ስላላችሁ ከልብ ያመሰግናለን ሰብስክራይብ ያደረጋችሁ ትኩስ ትኩስ የሆኑ መረጃዎችን እንድታገኙ እንጋብዛለን ዛሬ ከመረጥንላችሁ ዜናዎች መካከል ተማሪዎች ፈተና ጨርሰው ሲመለሱ አደጋ እንደደረሰባቸው የዓለም ባንኩ ፕሬዝዳንት አጃይ ባንጋ ኢትዮጵያን ሊጎበኙ መሆኑን አርቲስት መሰረት መብራቴ መመስገኗን ሩሲያ የላዳ ተሽከርካሪን ምርት ወደ አፍሪካ ልትመልስ መሆኗን የትራፊክ ፖሊስ መስሎ ለወራት በጎዳናዎች ላይ ሲቀፍል የቆየው ግለሰብ መታሰሩን በዝርዝሩም የቁጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማህበራዊ ሳይንስ ተማሪዎችን ከእንጅባራ ዩኒቨርሲቲ ወደ ቤተሰቦቻቸው ሲያጓጉዙ የነበረ የህዝብ ማመላለሻ መኪና ተገልብጦ ጉዳት ደርሶበታል። በቀን 21/2015 ዓ.ም ምረት ከምሽቱ ተማሪዎችን ከእንጅባራ ዩኒቨርሲቲ ወደ ቤተሰቦቻቸው ይዞ ሲጓዝ የነበረ የህዝብ ማመላለሻ ተገልብጦ ቀላልና ከባድ ጉዳት ማድረሱ የተሰማ ሲሆን እስካሁን ምንም አይነት ሞት እንደሌለ እና ተጎዱ ተማሪዎች በአስቸኳይ ወደ ህክምና እንደተላኩም ታውቋል። የዓለም ባንኩ ፕሬዚዳንት አጃይ ባንጋ በቀጣይ ሰኞና ማክሰኞ በኢትዮጵያ ጉብኝት እንደሚያደርጉ ባንኩ ባወጣው መግለጫ ገልጿል። የባንኩ ፕሬዚዳንት የኢትዮጵያ ቆይታ በወጣቶችና ሴቶች የስራ ዕድል ፈጠራ እድሎች ዙሪያ ትኩረት እንደሚያደርጉም ባንኩ ጠቅሷል። 78 ዓመቱ አንጋፋ ተቋም የሚመሩት አጃይ ባንጋ ዓለም አቀፍ ጉብኝት የመጀመሪያ መዳረሻ ኢትዮጵያ ስትሆን በቀጣይ ወደ ናይጄሪያ እንደሚያቀኑ ባንኩ አስታውቋል። ላለፉት 5 ዓመታት የልብ ህሙማን መርጃ ማዕከል የበጎ ፈቃደኛ አምባሳደር በመሆን በርካታ ህጻናትን እንዲታከሙ ምክንያት የሆነችው አርቲስት መሰረት መብራቴ በማዕከሉ ባልደረቦችና የታካሚ ህጻናት ቤተሰቦች ተመስግናለች። ባሳለፍነው ሳምንት ከአዲስ አበባ ዩኒቨርሲቲ በማስተርስ ዲግሪ የተመረቀችው የበጎ ፈቃድ አምባሳደሯ አርቲስት መሰረት መብራቴ ሐምሌ 20 ቀን 2015 ዓ.ም ረፋድ ላይ በማዕከሉ በተዘጋጀላት በዚህ የምስጋናና የእንኳን ደስ አለሽ መርሃ ግብር ላይ የማዕከሉ ባልደረባዎች፣ የታካሚ ህጻናት ወላጆችና በርካታ የሚዲያ ባለሙያዎች ተገኝተዋል። አርቲስት መሰረት መብራቴ ማዕከሉ ላዘጋጀላት መርሃ ግብር አመስግና ሁሉም ሰው ማዕከሉን በማገዝ ወረፋ የሚጠብቁ የልብ ህሙማን ህጻናት እንዲታከሙ ለማድረግ እንዲተባበር ጥሪ አድርጋለች። ለአመታት ገበያውን ተቆጣጥሮ የቆዩት የሩሲያ ላዳ ተሽከርካሪዎች በኢትዮጵያና ሌሎች የአፍሪካ ሀገራት ተመራጭ ሆኖ የቆዩ ቢሆንም ቀስ በቀስ ከዓለምና አፍሪካ ገበያዎች እየጠፉ መጥተዋል። ኩባንያው ምርቶቹን ይዞ ወደ አፍሪካ ገበያዎች የመመለስ ፍላጎት ማሳየቷን ተከትሎ ኩባንያው ከወራት በፊት በኢትዮጵያና ሌሎች የአፍሪካ ከተሞች ምቹ ሁኔታዎችን ተመልክቶ ተመልሷል። በፒተርስበርግ ከተማ እየተካሄደ ባለው የሩሲያ አፍሪካ የመሪዎች ጉባኤ በአጀንዳነት ተነስቶ ኩባንያው ወደ ዋና መቀመጫውን ግብጽ ለማድረግ መወሰኑን ራሽያ ቱዴይ ዘግቧል። ኩባንያው ከግብጽም በመነሳት ወደ መላው አፍሪካ ምርቶቹን በመላክ የአፍሪካ ገበያውን ዳግም የማስቀጠል እቅዱን ይተገብራልም ተብሏል። በመጨረሻም በሩሲያ ስታቭሮፖል ክልል ነዋሪ የሆነው የ48 ዓመቱ ጎልማሳ ቪክተር ስራ ማጣትና ቁጭ ማለት ሲመረው ትራፊክ ለመሆን ሀሳቡ ይመጣለታል። ትራፊክ የሚያስመስለውን አልባሳት በጥንቃቄ በመግዛት ወደ ስራ የገባው ቪክተር ዋና ዋና ጎዳናዎች ላይ እንደ ልቡ እየተሽከረከረ መስራቱን ይቀጥላል። እውነተኛ ትራፊኮች እንደሚያደርጉት ሂደቶች በማጥናት ስራ የጀመረው ይህ ግለሰብ ከቋንቋ አጠቃቀም፣ አለባበስ እና ከሾፌሮች ጋር ስለሚያደርጓቸው ግንኙነቶች ሳይቀር ጥናት አድርጎ ስራውን ጀምሯል። በድርጊቱ ትክክለኛነት ምክንያትም የትራፊክ እንቅስቃሴዎችን ቀየት የሚያደርጉ ኃላፊዎችን ሳይቀር ያሞኘው ይህ ግለሰብ በመጨረሻም አጭበርባሪ ሰው እንደሆነ ተደርሶበት ዘብዝያ ወርዷል። ግለሰቡ አጭበርባሪ ትራፊክ መሆኑ የተነቃው የክልሉ ፖሊስ በአንድ ከተማ 4 ትራፊኮችን ብቻ አሰማርቶ ሳለ ተቆጣጣሪዎች ግን 5 ትራፊክ ኦፊሰሮች በስራ ላይ መሆናቸውን በሲሲቲቪ ካሜራ ላይ ማስተዋላቸውን ተከትሎ ነው ተብሏል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮሜንት እያደረጋችሁ አስተያየቶቻችሁን ጻፉልን። መልካም ጊዜ።